ይህ የወሰን የማንነት ጥያቄን በሚመለከት በአገው ተነስተዋል፣ በወደኔ ተነስተዋል፣ በትግራይ ተነስተዋል፣ በጉራጌ ተነስተዋል። ይህን ነገር የኢትዮጵያ ፓርቲዎች በደንብ ታስቡበት። በሆነ አጋጣሚ ክልል የሚል ስያሜ ያገኙ ብሔሮች ሀገር ካልሆን ይላሉ። አሁን ኦሮሚያ ክልል የሚባል ካለ፣ ትግራይ ክልል የሚባል ካለ፣ አማራ ክልል የሚባል ካለ እነዚህ ሀገር መሆን ይመኛሉ። ሀገር መሆን ልማት አይደለም እኮ። ሀገር መሆን የሚያመጣው ነገር ካለ ነው ጥሩ የሚሆነው። ሀገር ሆኜ ይሄን አደርጋለሁ የሚል ነገር ሳይኖር እንደው ሀገር ልሁን ይላሉ። ቢኮዝ የክልል ጥያቄ ተመልሷል፣ ምን ዋጋ አለው? በልዩ ዞን ራስ የሚያስተዳድሩ አካባቢ ለምሳሌ አገው 100% ራሱን ያስተዳድራል። ራሱን በራሱ የሚያስተዳድር ህዝብ ነው። ልዩ ዞን ነው፣ ምክር ቤት አለው፣ በልጆቹ ይተዳደራል። ጥያቄው በአማራ ክልል ከመሆን በፌዴራል መንግስት ብሆን አይነት ጥያቄ ነው የሚሆነው። እንደተባለው ታሪክ አለው፣ እንደተባለው ትልቅ ህዝብ ነው፣ ጥያቄ የለም እሱ ላይ። እንዳልኩትም ደግሞ ግሉ ነው፣ ምንም ጥያቄ የለውም። ኦሮሞን፣ አማራን፣ ትግራይን ብዙ የሚያስተሳሰር ነው። አፋር የሚያስተሳሰር ህዝብ ነው። ሁሉም ሰው የሚፈልገው በጣም ድርብ የሆነ ታሪክ ያለው በኢትዮጵያ ፖለቲካ ውስጥም ሲግኒፊካንት ሮል የተጫወተ ኃይል ነው። ግን ጥያቄውን ተመልከቱ። አገው ራሱን በራሱ ነው የሚያስተዳድረው። ራሱን በራሱ ሲያስተዳድር ከህገ መንግስት አንጻር የጎደሉ ጉዳዮች ካሉ መጠየቅ መብቱ ነው። ግን አገው ከሲዳማ ከትግራይ የሚለየው ነገር ክልል አለመባሉ ነው እንጂ ምክር ቤት አለው፣ በራሱ ቋንቋ ይሰራል፣ በራሱ ቋንቋ ይማራል። ወደ እኔ ጋር ደግሞ ስትመጡ ገና እንደ አገው ብሔር አልተባለም፣ ልዩ ወረዳ የለውም። ጥያቄው ደግሞ አሁን ልዩ ወረዳ ይምጣ ነው። ከልዩ ወረዳ በኋላ ይቆማሉ እናያለን። ልዩ ዞን፣ ልዩ ክልል እያለ ይቀጥላል ነገሩ። ኤግዛምፕል ነው ማነሳው። ይሄን ነገር ብታዩ ጥሩ ነው። እኛ ለመመለስ ሙከራ አድርገናል። በዚህ አንታማም፣ እንደ ኢህአደግ አልዘጋ ነው። የህዝቦች ጥያቄ ለማስተናገድ ሙከራ አድርገናል። ክልሎች ጂኦግራፊካሊም በጣም ተራርቀው ታጭቀዋል ብለን ሞክረናል። እውነት ለመናገር ግን ምን አመጣ ያላችሁ እንደሆነ የደሞዝ ጥያቄ አመጣ። ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም። ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ እኔ ስራ አይደለም። አንድ ክልል የራሱን ገቢ አሻሽሎ በህገ መንግስቱ መሰረት በፌዴሬሽን ቀመር የሚያገኘውን ሀብት ወስዶ ልማት ማምጣት የእሱ ስራ ነው። ግን አሁን ወረዳ እንሁን ዞን እንሁን ካልን በኋላ ለሆኑ ሰዎች ስራ ምንፈጥር ከሆነ ችግር አለበት። ለምሳሌ ወንድሜ ያነሳው የጉራጌ ያው እንደምትገምተው እዚህም እዚያም በርካታ ውይይት አካሂጃለሁ ከጉራጌ ማህበረሰብ ጋር። በአንተ ደረጃ ባይሆንም ከአንተ ትንሽ አነስ ያለ ግንዛቤ እኔም አለኝ ስለ ጉራጌ። አወያይተን የሰራ ነው። ክልል ከሆነ በኋላም ሄጃለሁ። እንደምታውቁት ህዝቡ እስካሁን እንዲጠብቃል ያልከው ነገር ብትፈትሽ ጥሩ ነው አይመስለኝም። ጉራጌ ልቡ ትልቅ ነው። ጉራጌ ልቡ በጣም የተዘረጋ ነው። እነዚህ በሰፋ የታጠረ አይደለም። የሞክሩ አሉ ፖለቲከኞች፣ አንተ ክልል ክልል ያሉት ግን የት ነው ክልል የሚሆነው? ኦሮሚያ ነው ክልል የሚሆነው? አማራ ነው ክልል የሚሆነው? አዲስ አበባ ነው? ጉራጌ ሁሉ ቦታ ልክ እንደ አገው ግሉ ነው። በሄደበት ስራን ቅድሚያ ሰጥቶ የሚሰራ ህዝብ ነው። እና ይሄ ጉዳይ የእርሶና የእርሶ ፓርቲ ጉዳይ ወይም ጥቂት ሰዎች ጉዳይ ነው ወይስ የመላው ጉራጌ የሚለው መፈተሽ ይጠይቃል። ምክንያቱም ሄጃለሁ። ክልል ከሆነ በኋላ ምን ሄጄ የህዝቡን ስሜት አይቼዋለሁ፣ አወያይቻለሁ፣ እዚህም እዛም አወያይቻለሁ። ህዝቡ መለወጥ ይፈልጋል፣ እድገት ይፈልጋል፣ ጥያቄ የለውም። አዲስ አበባ ላይ መብቱ እንዲከበር ይፈልጋል፣ ኦሮሚያ ላይ መብቱ እንዲከበር ይፈልጋል፣ ኢትዮጵያ ውስጥ እንደ ዜጋ መንቀሳቀስ ይፈልጋል፣ ጥያቄ የለውም። የሞከርን ግን ይመስለኛል፣ በአዲስ አበባም በኦሮሚያም የሞከርን ይመስለኛል። እና የጎደለ ካለ እንፈትሻለን። እና ትንሽ ቆም ብለን ብናስብ ጥሩ ነው። ለጉራጌ የሚያስፈልገው መልካም የስራ አውድ፣ መልካም ፖሊሲዎች፣ እንደ ዜጋ መንቀሳቀስ፣ ሰርቶ ሲያተርፍ በህግ አግባብ ከመንግስት ጋር መነጋገር፣ ልጆቹና ራሱን ማበልጸግ ነው። እሱ ላይ ፎከስ ብናደርግ ጠቃሚ ይመስለኛል። በግሌ ጥያቄው ይሙት ማለት አይደለም። ካለ በደንብ እያሸን እየተወያየንበት እንሂድ። ባለፈው ግን በደንብ ተወያይተን
هبتما ويايتن مورا ويايتن هزبا ويايتن نهيدن بات زنبلن بچوكولاي تكهيدة قدائي آل نبرم يدنگا من دزيهو كمباتا ناتن باروغار ياللو وند ماماچنت يتناكر يميقول نگر كارلغن يتاي انداكت اچات رومي هونو من دننو لمسالي ياغون اتوادن آلو كينيا يبلزغنا مكتل پرزدانت اتو تمسغن آلو مكتل تقلا منستر አቶ አገኙ አሉ ፌዴሬሽን ምክር ቤት አፈ ጉባኤ አቶ አረጋ አሉ የክልሉ ፕሬዝዳንት ካጎ ፓርቲዎችም ተጨምሮ ሰው እዛው አጎ ህዝቡና ወያይና የህዝቡን ስሜት እናድምጥ አንድ ሞቱ ተደፈሩ ለሚባሉ ሰዎች ደግሞ ሰባዊ መብት በራሱ መንገድ ያጥና እኛም እንደ መንግስት አሁን ኮሚቴ አዋቅረን እናጠናለን የሚታረም ጉዳይ ካለ እናስተካክላለን በግ መጠየቅ ያለበት ካለ እንጠይቃለን ለአጎ ሞት በፍጹም አንፈልግም እኛ مشاتو سو አይደለም ማንገደለ ነት ገደለ የሚለውን አጥንተን ማስተካከያና ህዝቡን ግን በጋራ እናወያይ ከኛ ፓርቲም ከናንተ ፓርቲም ከፌደራል መንግስትም ከክልል መንግስትም በጋራ እናወያይና የህዝቡ ወተኛ ስሜት አውቀን አብረን بنሰራበት የሚሻል ይመስለኛል አሁን ባለው ሁኔታ ግን ወለኔም ይሁን ማንንም ሰው ጥያቄውን በተለመደው የህግ ስርዓት መንገድ ብቻ ይፈጽመው እንጂ ያርሶ እንደሚያቁት በደብዳቤ ነው ከዛሬ ጀምሮ ወለኔ እንደዚህ የሚወስነው ጉዳይ አይደለም ያርሶም እዚህ ምጣው እሱንም ባይዞ ይርሶ ራሶ ጠቅላይ ሚኒስትር ቢሆኑ አይችሉም ስርዓት አለው በክልል በፌደሬሽን እናምን እርሶ ያን ነገር ማገዝ ነው የሚችሉትና እንደው ነገሩን ዝም ብላችሁ ኔ ላይ ባትጥሉት ጥሩ ነው ከአቅሜ በላይ በሆኑ ጉዳዮች ከኔ መጠበቅ ትክክላለም ይርሶም የአባቴ የሚያነሱት ጉዳይ የኔ አቅም ውስን ነው ኔ ፌደሬሽን ምክር ቤት አባል አይደለሁም ይሄን ጉዳይ ተመካከሩበት ልል እችላለሁ ከዛ ለፌ መወሰን ድምጽ መስጠት ግን አልችልም ይሄ ጉዳይ በፓርላማ አይታይም ያው እንደምታቁት ህግ ጥሰን ደሞ ካደረግነው ያው ተመልሶ ይበላሻል በህግ አግባብ እንዲሄድ ማድረግ ያስፈልጋል መስተካከል ያለበት ጉዳይ ግን በርሶና ባጎ ወንድሜ መታረም ያለበት ነገር እንጮሃለን መፍትሄ አላገኘም የሚለው ትክክል አይደለም መጮህ በራሱ ለመጮህ ድል ማግኘት በራሱ የፖለቲካ ትልቁ እርምጃ ነው እርሶ እዚህ ቤት ውስጥ ከጠቅላይ ሚኒስትር ጋር ወለኔ ማለት የሚያስችል እድል እንኳን አልነበሩትም ከዚህ ቀደም ፓርላማ ላይ እንኳን አልነበራችሁም እድል አሁን ወለኔ ብለው ይሄ ሁሉ ሰው የርሶን ኬዝ እንዲሰማ ማድረግ ኢትዮጵያ እንዲሰማ ማድረግ አንድ የፖለቲካል ትግል ውጤት ተደርጎ መታየት አለበት እንጂ ውጤት ማለት በቃ እንደ የጸደቀ ክልልና ዞን ብቻ አይደለም ያጎም እንደዚሁ ያጎን ታሪክ ለማወቅ ያጎን ቦታ ለማወቅ ያጎን የከበረ ማነት ለማወቅ የርሶ ጥረት ቀላል ነገር አይደለም አራክሶ ማየት የለበትም እርሶ መታገል ከጀመሩ በኋላ ብዙ ነገር እኔም ሌሎችም ማወቅ እንድችሉ ሆኗል ክልሉም ኮንሺየስ እንዲሆን ሆኗል ብዙ እመርታ አለ በያስባሉ የቀረ ይኖራል እና የርሶ ልፋት ምንም ፍሬ እንዳላፈራ ማሰብ የለበትም ፖለቲካ ማለት ሐሳቡን ኦርጋናይዝ በሆነ መንገድ መደመጥ ባለበት ቦታ ማስደመጥ ማለት ነው ለምሳሌ እሳቸው ወንድሜ ከቤንሻንጉል ያሸነፉት ፓርላማ ላይ አንድም አዋጅ ማቆም አይችሉም አንድም ፖሊሲ ማቆም አይችሉም አንድ ድምጽ ነጫ የፈለግነው መወሰን እንችላለን የሳቸው ሚና ምንድነው በሕግ አግባብ ያን ህዝብ እንዲሰማ አርጎ መግለጥ ነው ማስተማር ነው ማሳየት ነው ያ በራሱ የዲሞክራሲና የፖለቲካ ትግል አካል ተደርጎ ይወሰዳል ይሄን ነገር ማመን አለብን ፖለቲከኛ ስንሆን ይሄ መድረክ በራሱ ሐሳቦቻችሁ መናገራችሁ በራሱ ትልቅ ድል ተደርጎ ሊወሰድ ይገባዋል እርሱ ከታገሉ የወልኔ ህዝብ ካመነበት ትክክለኛ ጥያቄ ከሆነ ይመኑኝ ልጆቹ ይፈጽሙታል እርሶ ካልተናገሩ ግን ይሄ የርሶ ንግግር ልጆቹ ይናገራሉ የሚፈጽመው በልጆቹ ይሆናል ማለት ነው እና መናገሩን ቀላል አርጎ ማየት ትክክል አይደለም ትልቅ ነገር ነው ሰው እንዲገነዘብ ያረጋችሁ ነው ያስተማራችሁ ነው ይሄ በሂደት ደግሞ ውጤት እንደሚያመጣ ማመን አለባችሁ በኔ ሂሳብ ያመጣ ነው አሁን ሳቸው ስላገው ካነሱ በኋላ እኔ ሄጄ ነበር ህዝቡን ለማናጋገር የርሱ ሚና ቀላል አድርገው አይወሰዱት የርሱ ትግል ውጤት ነው ይሄ ፓርላማ አልገቡም አገውን አላስተዳደሩም አማራ ክልል አላስተዳደሩ ይሆናል እንጂ በርሱ ትግል ምክንያት መንግስት አቴንሽን ሰጥቶ ከህዝቡ ጋር እንዲወያይ ያከባቢውን ችግር እንዲፈታ ልማት እንዲያመጣ ትልቅ ተጽዕኖ ፈጥረው አደረሱ ከሰሩ በኋላ አልሰራውም ብሎ እርሱ ካበላሹት ግን ማን ነገ ለምርጫም እንዳያስቸግሩ ፈርቼ ነው ሰርተዋል በዛ መንፈስ ቢታይ ይሻላል
ኢኮኖሚ በሚመለከት በቅርቡ ፓርላማ ላይ በስፋት ገልጫለሁ። በውስን ነካነካ ነው ማደርገው። በመጀመሪያ እናንተ በትገነዘቡት ጥሩ የሚሆነው ምን አይነት ኢኮኖሚ ነው እኛ የወረስነው? ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ? ከትናንትናው መንግስት ሚለውን በደንብ ማስተዋል ጥሩ ነው። እዳ 58-59% የኢትዮጵያ ጂዲፒ እዳ ነበረ። የወረስነው እሱ ነው። እዳ መክፈል አንችልም። ደሞዝ መክፈል አንችልም። ኢንፍሌሽን እንደተባለው ላለፉት 22-23 አመታት ሳያቋርጥ ኢትዮጵያ ውስጥ ኢንፍሌሽን ያደገ ነበር። 20 ምናምን አመታት። በርግጥ እድገቱም የራሱ ጫና ስላለበት የተረከብነው ኢኮኖሚ በእዳ ጫና በኢንፍሌሽን እድገት ማነቆ የሆነበት በተደጋጋሚ አስቻለው። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው ፕሮዳክቲቭ ያልሆነበት፣ ኢንዱስትሪው ውጤታማ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ ማይኒንግ የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው። አሁንስ ከዚህ ሁሉ ነፃ ወጣን? አልወጣንም። እዳ ግን ቢያንስ የውጭ እዳ 17% ከጂዲፒ አውርደነዋል። ቱ ቢ ኤግዛክት 17.5% እስካሁን ባለው ሁኔታ። በቅርቡ በወጣው ዳታ ሰምታችሁ ከሆነ በኢትዮጵያ አፍሪካ ውስጥ 10 ዋና ዋና እዳ ያለባቸው ሀገራት ሲባል ያው እንዳያችሁት ኢትዮጵያ እዛ ውስጥ የለችም። ትንሽ ውጤት አለች ማለት ነው። ግን የዳ ቀንበር አልተሰበረም። አሻሽለናል። ምንም እንዳትጠራጠሩ የኢትዮጵያን የዳ ቀንበር በከፍተኛ ደረጃ አሻሽለናል። ግን አልደረስንም የምንፈልግበት ቦታ። ለሱ ሪፎርም ያስፈልገናል። ኢንፍሌሽን ላይ በጣም ሰፊ ስራ እየሰራ ነው። ምንፈልገው ጋር ደረስን? አልደረስንም። ኢንፍሌሽን የዓለም ኢሹ ነው። ሁሉ ጋር ጣጣ አለ፣ እኛም ጋር አለ። የወሰድናቸው እርምጃዎች መጠነኛ ውጤት አመጣዋል፣ ግን ገና ነው። ይሄን ኢኮኖሚ መገንዘብ ጠቃሚ ይሆናል። ከምን ውስጥ እንደወጣን ምን እንደነበረ የተረከብነው ኢኮኖሚ። ለምሳሌ በቀላል ቋንቋ ለማውራት ባለፈውም ፓርላማ ብየዋለው፣ ለውጡ ሲመጣ $86 ቢሊዮን ነበር የኢትዮጵያ ጂዲፒ። በእኔ ዳታ አይደለም፣ በአይኤምኤፍ ወርልድ ባንክ ዳታ። ባለፉት 5 ዓመታት ከደብል በላይ አድጎ $205 ቢሊዮን ደርሷል። አሁን ግን በኢትዮጵያ ደህንነት ምንድነው? ከዚህ በላይ ማድረግ ስንችል ይሄን ቶን ዳውን ማድረግ አለብን በሚል ነው በልኬታው የሚነገረው። በሴክተር እንመልከት። ሴክተር ግብርና ብንወስድ ቅድም አስጀላችኋለሁ፣ 14 ሚሊዮን ሄክታር ነበር የሚታረሰው ከለውጡ ማግስት በአመት። አሁን 25-26 እንጠብቃለን በዚህ አመት። አስቡት፣ 10 ሚሊዮን ሄክታር በ5-6 አመት መጨመር ማለት መሬት መጨመር ማስፋት። ይህን እንደ ቀላል ድል አትዩት። ነገ ስትመጡ ይቸግራችኋል ነው ወይስ የምጣ ሀሳብ የላችሁም? ይቸግራል። ቀላል ነገር አይደለም ይሄ ነገር። ባለፈው አመት ያመረትነው የሰብል ምርት ከአምናው ብቻ በ100 ሚሊዮን ኩንታል ይበልጣል። ለዚህ ነው ስንዴ እንግዲህ እስካሁን ኢምፖርት አቁመናል። አሁን እናንተም ካገዛችሁን የኛ ሐሳብ የስንዴ እርዳታ ይብቃን ነው፣ በቂ ስለምናመርት። በፍሩት፣ በስንዴ፣ በሩዝ፣ በቡና፣ በሻይ በጣም በጣም አስደማሚ ነገሮች አሉ። አግዙን። ከዚያ በላይ ልንሰራ ግን እንችላለን። ፖቴንሻል ስላላት ኢትዮጵያ። ሁለተኛ ኢንዱስትሪ እንመልከት። ኢንዱስትሪ አጓ ታገደ ሲባል በቃ አለቀልን ያለ ሰው አለን ኢትዮጵያ ውስጥ? ኢንዱስትሪያችን ግን እንዴት እየሆነ እንደሆነ ልክ ትናንት ኮሪደር እንዳያችሁት፣ እኔ እንደውም አድቫይዝ ማረጋችሁ ኢንዱስትሪ ብቻ ጎብኙ። ኢትዮጵያ ውስጥ ወይት ላላችሁ 6-8 የሚጠጉ የኤሌክትሪክ መኪና የሚያመርቱ ኢንዱስትሪ ኢትዮጵያ ውስጥ አለ። አይመስላችሁም? እናንተ የሚገርሙ ነገሮች አሉ ኢትዮጵያ ውስጥ። ሂዱና እዩ። ነገም ትመሩታላችሁ፣ ዛሬም ታግዛላችሁ፣ ጥሩ ነገር ስለሆነ። ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው ሎካል ቱሪስት ኢትዮጵያ ውስጥ ተመዝግቧል። ዘንድሮ ማታ ስጎኙ አላያችሁም? እንዲ አዲስ አበባ ውስጥ ያው እርስዎም ማታ ማታ አየው እንዳሉት ማለት ነው። ስንት ሽማግሌዎች፣ ስንት ጡረተኛ ሰዎች፣
ታስረው ሶፋ ላይ ቲቪ የሚያዩ ሰዎች እግራቸውን ይያፍታቱ እንዳሉ አስቡ። ዝም ብላችሁ በማማር ብቻ አትዩት። ሰው መሄጃ አልነበረው። ጭለማ ነው፣ ጉድጓድ ነው፣ ዘረፋ ነው፣ ካሜራ የለም። እንቅስቃሴ የሚባል ችግር ነው ለሁላችሁም ማለት ነው። አሁን ግን እንደው የሚያኮራራ ደረጃም ባይሆን ትንሽዬ ሙከራዎች ተደርገዋል። እናስፋው፣ ይሄን ነገር እናስፋው። እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ወንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄን ማስፋት አለብን። 20 40 50 መቶ አይበቃንም። ማራከስ ሳይሆን ማብዛት ነው ያለብን። እና ቱሪዝም ላይ ብዙ እንጠብቃለን። በሚቀጥለው አመት በጣም ከፍተኛ ቱሪስት ኢንፍሎ ይጠበቃል። ኢትዮጵያ ውስጥ ብዙ ኢንተርናሽናል ስብሰባዎችን ቡክ የተደረጉ ነው። ያው እናንተ ማግዙ፣ ሰዎች እየመጡ እያገዙ ይለወጣል ብዬ አስባለሁ። በማይኒንግ ብዙ ዲቴል አልገባም፣ እንደተባለው በጣም ወሳኝ ነገር ነው። ጥንቃቄ ያስፈልገዋል። ቅድም ያልኳቸው በሌሎች ሀሳብ ለሌሎች የሚሰሩ ሰዎች እስካሉ ድረስ እንደ ማይኒንግ ያለ ሴክተር ሴንስቲቭ ነው። አማርኛ የሚናገሩ ኦሮምኛ የሚናገሩ የሌላን ሀሳብ የሚያስፈጽሙ ሰዎች ባሉበት ሀገር ውስጥ እንደዚህ አይነት ሴንስቲቭ ጉዳይ ማንሳት ከባድ ነው። ሴንስቲቭ ነው። ካልተጋገዝን አይሆንም። ከተጋገዝን ተስፋ አለው በጣም። ካልተጋገዝን ግን አይሆንም። ስንቱን እንችለዋለን እኛ? ስንት በግራ በቀኝ ነው የሚመጣው። እና ሴንስቲቭ ነው፣ ተስፋ ያለው ሀገር ነው። በጣም ብዙ ፖቴንሻል አለን። ከተባበርን አንዳንድ ክሪቲካል ኤሪያስ ለምሳሌ ፈርትላይዘር ላይ ብንጨክን ለውጥ ልናመጣ እንደምንችል ይጠበቃል። ፕሮጀክቶች፣ እኔ ህዳሴን ብታየው ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየ ነው ልክ እንደ ህፃን ልጅ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም በጣም የሚያኮራ ስራ የተሰራው የሚያኮራ። ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮው የግብጽ ሚዲያዎች። አልቋል። አሁን ድልድይ ይሰራ ነው። የመጨረሻው ድልድይ የለም ላይ የሚሰራው ድልድይ ነው ይሰራ ያለ ነው። ግድቡን ጨርሰናል። ተርባይን ከግማሽ በላይ በሚቀጥሉት ጥቂት ወራት እንጨርሳለን። ሌላውን ተርባይን መሰረታዊ ስራ ሰርተናል። ዋና ዋና ኮር ስራዎች። ይሄ ለእናንተም ለእኛም ለኢትዮጵያ ህዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። ከፈለጋችሁ መርምሩ ምን እንደነበረ ምን እንደሆነ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ ሚይዝ እና ተርባይ የሚያንቀሳቀስ ግድብ የሆነው ባለፉት 5 ዓመታት ዊዝ ኦል ዲስ ፕሮብለም፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው። የአንዳንድ ህመም ባህሪያት በውጤታቸው ይለያሉ። አንዳንዱ ህመም የሚገል ህመም ነው። አንዳንዱ ህመም የሚያድን ህመም ነው። ለምሳሌ ሰው ሰርጀሪ ሲሰራ በውስጥ ያለው ደዌ ወጥቶ ሲሰፋለት ያማል እኮ፣ እየተሰፋ ያማል። ያ ህመም ግን ለመዳን ነው። ኢትዮጵያ ውስጥ ያለው የኢኮኖሚ ጉዞ ለመዳን ያለ ህመም እንደሆነ መገንዘብ ያስፈልጋል። ሙስና ተነስቷል፣ ፍትሐዊነት ተነስቷል፣ ሰርቪስ ተነስቷል። ሰርቪስ የብልጽግና ዋነኛው አጀንዳ ሆኖ በምክትል ፕሬዚዳንት የሚመራ ሪፎርም እየሰራን ያለ ነው። ፎር ሹር ለውጥ እናመጣለን ብዬ ተስፋ አደርጋለሁ። አውቶሜሽን ሲቪል ሰርቫንት ሪፎርም ጀምረናል። ካገዛችሁን ለውጥ ይመጣል፣ ግን የእናንተ ድጋፍ ያስፈልጋል። ሙስናን በሚመለከት ብዙዎች በተለያየ መንገድ ያወራሉ፣ ግን እናንተ ባላንስድ በሆነ መንገድ ብታዩት። እንደ መንግስት አንሰርቅም። ለዛ ነው የምንሰራው ኮሪደር ልማት። ከየት ይመጣል ታዲያ? ህዳሴ እየሰራ ኮሪደር መስራት ከየት ይመጣል? ቀላል ነገር እኮ አይደለም። እናንተ እንደምታስቡት ከእንትና መጡ አይደለም፣ ብሩ የኛ ነው። እንደ መንግስት ገንዘብ ስለማናሸሽ ነው ልማት የምንሰራው። ይሄ በደንብ ማስመር ያስፈልጋል። ይሄ እንደተጠበቀው ነው፣ ግን በውስጣችን ብዙ አጭበርባሪ ሌባ ደግሞ አለ። ራሱ ክብር የሌለው የሸቀለ የሚውለው ብዙ ሰው አለ። እሱን ለማጥራት ስራ እየሰራን ነው። በቅርቡም ውይይት እንደ ፓርቲ ነበረን። እንደ መንግስት ሌብነት ትተን ገንዘብ ማሸሽ መተዋችን ጥሩ ነገር ነው። በግለሰብ ደረጃ ያለው ካልጠፋም ግን ካንሰር ነው፣ አደገኛ ነገር ነው። ለእሱ እንሰራለን፣ እናንተ ማግዙ። ግን ወንድሜ እንዳነሳው እንደዛ አይምሰልህ። ከፈለግ ከአንተ ነጋዴም ስለሆንክ ብዙ ቤተሰቦች ስላሉ
ጠይቂድና እያንዳንዱ ወለኔ መልካቱ ያለው ነጋዴ ባለፉት 5 አመታት ካላጋነንኩ ሀብቱ ደብል ጨምሯል። ካላጋነንኩ ነው ማውራ ቼክ አርግ በራስ መንገድ አሉ ለውጦች አይምሰል እንደ መንግስት በተቧደነ መንገድ ብሩ ደዛ ብሩ ደዚ የሚባል ነገር የለም። ላታመን ትችላለ ባለፉት 6 አመታት ለአንድ ሰው 1 ዶላር አዝጃላቀም ነኝ ቼክ ናሽናል ባንክ ሄደ አይደረግም እንደሱ። ይሄ ማለት ግን ዘ ሆል ሲስተሙ ምንም ብራይዘርፍ ማለት አይደለም። ግለሰቦች አሁንም ይጫወታሉ እሱን ተባብረን ማጽዳት ያስፈልጋል። እዛው ጋር ተያይዞ ኢምፕሎይመንት አንስተዋል ወንድሜ እሱም ባላንስ ይጠብቅ። ኢምፕሎይመንት በጣም ሲግኒፊካንት ለውጥ አመጣናልኛ በጣም ሲግኒፊካንት በዚህ ጉዳይማ ማመን አለባችሁ እንጂ ያያያችሁ መተኛት ያቃታችሁ 24 ሰዓት የሚሰራበት ኢትዮጵያ ፈጥረን በሶስት ሺፍት የሚሰራት ወጣት እየተፈጠረ እኮ ነው ያለው ስራ እንደዛ አይደለም። ብዙ ለውጥ አለ ግን ውዝፉ ብዙ ስለሆነ አሁንም ከፍተኛ ጥረት ያስፈልጋል። በሚዛን እናርገው ስራ የሞላበት ሀገር ነው ኢትዮጵያ ብለን እንዳንቆራ ገና ስለሆነ ስራም ይባል የለም ካልን ህዳሴ ማንሰራው ኮይሻም ማንሰራው ጎርጎራም ማንሰራው ኮይደርም ማንሰራ እርሻ ማንቀየር ጥያቄ ይመጣል እኮ። ይሄ ሁሉ ስራና ጂዲፒ አደገ ይላል ስራ የለም ካልንም ትክክል አይደለም። ስራ ሞልቷል ተተፈረፈ ካልንም ግነት ነው ትክክል አይደለም። በሚዛን በዳታ በእውቀት ቢሆን ይሻላል። ብዙ ልንሰራበት የሚገባ ሴክተር ነው አምናለሁ። ለዛ ነው ሚኒስትሪ ያልነው። ውጤቶች በጣም ጥሩ ናቸው። ዘንድሮ እኮ 3.8 ነው። 3.8 በጣም ትልቅ ፊገር ነው። በሚቀጥለው አመት ይጨምራል ብዬ አስባለሁ። ከኢኮኖሚ ሪፎርም ጋር ተያይዞ በጣም ብዙ ስራዎች ይፈጠራሉ የሚል ተስፋ አለ። እንተጋገዝ እናሻሽለዋለን። ስደት እንዲቀንስ ሰዎች ሰርተው ህይወታቸው እንዲሻሻል በጋራ መጣር ይኖርብናል። ዲፕሎማሲ በሚመለከት ብዙ አላወራም ግን ኢትዮጵያ በዘመኗ ከፍተኛ ዲፕሎማቲክ ድል እያመጣች ካሉበት ጥቂት የሚቆጠሩ ዘመናት ውስጥ አንዱ ነው። ለምሳሌ ብሪክስ የገባ ነው እንደው እንደዚህ እንደሚታሰበው እንደቀላል ጉዳይ ሳይሆን በከፍተኛ የዲፕሎማሲ ጥረት ትጋት ለፋት ጩኸት ነው። ምን አስገኘልን? ብዙ ነገር። ከማንም ሀገር ጋር የኢትዮጵያን ናሽናል ኢንትረስት እስካከበረ በኢትዮጵያ ጉዳይ ጣልቃ እስካልገባ ድረስ ማንም ሀገር መግባት መረበሽ አንፈልግም። ብዙዎቹ ግን ያላቸው ሐሳብ ይሄ የጋራቸው መስላቸውና ያኛው የግላቸው መስላቸዋል። ስጥሩ አይደለም። ይሄም ባለቤት አለው። እነሱም ሀገር አላቸው። ተከባብረን ተስማምተን አብረን መኖር ችግር የለውም። እዚህ እንደፈለጉ ያምቦጫረቁ እዛ ትርሱብን ካሉ ግን ያው ተገቢ ስለማይሆን እዚህ አካባቢ በንግግር በውይይት እየፈታን ምን ሄደው ጉዳይ ይተበቃ ወደፊትም ማለት ነው። ከእናንተ ጋር ባለው ሁኔታ አንደኛ ምክክርና ንግግሩ ይቀጥል። ንወያይ አምጡ ሐሳቦቻችሁን እንስማችሁ ምንችለውን ከሰሰ እየፈታን ይላልን በአንድ ቀን አጠብቁ ግን ከስርስር አንዳንድ ጉዳይ የመለስን እንድንሄድ ውይይቱን በየደረጃው ለምሳሌ ከክልል ጉዳይ የሚያዘውን ክልል ላይ በፌደራል ደረጃም ይታየው በፌደራል ደረጃ ምናይበትን ነገር ብናደርግ ባለፈው እንዳነሳውላችሁ ለእናንተ ሁላችሁ ቢሮ ገንዘብ ምናምን የሚቻል አይመስለኝም። የማይሆን ነገር ብናገርም ትርጉም የለውም። ምክንያቱም አሁን ሰው 10ም 15ም ያለ ፓርቲ ስለሚል አስቸጋሪ ነው። ባለፈው እንዳነሳውላችሁ እናንተ 3 4 ፓርቲ ብትሆኑ ግን ለምሳሌ ያጎ ህዝብ ጥያቄው በዲሞክራሲያዊ መንገድ ሊመለስ ይገባዋል የሚል ጥያቄ ያለው ፓርቲ፣ የወለኔ ህዝብ ጥያቄ በዲሞክራሲያዊ መንገድ መመለስ አለበት የሚል ፓርቲ፣ ወይም ደግሞ የደንጋ ህዝብ ጥያቄ የሚል ፓርቲ ምንድነው? ለማብራራችሁ አትሆኑም። ጥያቄያችሁ እኮ ለማይኖሪቲስ ራይት መታገል ማይኖሪቲስ መብታቸው እንዲከበር ማድረግ ከሆነ ማለት ነው። ወይ ደግሞ ይሄንን ጥያቄ ብልጽግና ማይቃወም ኢዜማ ማይቃወም አብን ማይቃወም እናት ማትቃወም ከሆነ ለማዛት ገቡ ማለት ይሄ ጥያቄዎቻችሁ ተቃውሞ ከሌለበት ማለት ነው። ዋናው ሐሳቦቻችሁን ለይታችሁ የሐሳቦቻችሁን ሌላው ፓርቲ መቀበሉ ማረጋጋት ነው ያለባችሁ እንጂ የግድ ለብቻ ፓርቲ መሆን የሚያስፈልግ አይመስለኝም። ከባድ ነው። 100 ፓርቲ ምናምን ሲሆን 60 ፓርቲ ሲሆን ከባድ ነው። ሰብሰብ እንል ግን በፓርላማም ኢምፓክት እንፈጥራለን፣ ስልጣንም በደንብ እንጋራለን፣ እናንተም ፖሊሲ ኖራችኋል፣ ትንሽ ይሻላል።
እሱን እናንተ አስቡበት። ወደኛ መፈጥ ወደኛ ነው ምን ይሁንና ችግር ከሌለው ነው እኛ ጋር ማትፈልጉ ደግሞ ሰብሰብ በሉ። እንደዛ ቢሆን ምሻል ይመስለኛል በግሌ። አሁንኑ ቢሮ ይፈቀድ ምናምን ብል ለአንዳንዶቻችሁ ይሳካና ለአንዳንዶቻችሁ አይሳካም በኋላ ደግሞ አዳላችሁ ስለምትሉን ማይሆን ቃል አልገባም። በእኛ በኩል ግን በሪሶርስም በዲሞክራሲ አውድም በትብብርም ፍላጎት አለው ብልጽግና ከእናንተ ጋር ተዋይቶ መስራት ይፈልጋል። ይሄ እንዳትጠራጠሩ። የቸገረን ነገር ቁጥር መብዛቱ ነውና እሱም በታስቡበት ጥሩ ይመስለኛል። የትምህርት ጥራት በሚመለከት እህት ያነሳችው አይ ቲንክ በሁለት ጉዳይ በጣም ኮርተን ስራ ጀመርን ማለት ከቻል አንዱ ትምህርት ነው። አንደኛ ተቃዋሚና ገዢው ፓርቲ በጋራ ለትውልድ መስራት እንደሚችሉ ያሳየንበት አንዱ ኤሪያ ነው። ሁለተኛ ከምትገምቱት በላይ ሲግኒፊካንት የሆነ ፋውንዴሽን ይህጣለ ያለበት ሴክተር ነው። ለምሳሌ 30 ሺህ መዋለ ህጻናትና ይሄ ዜሮ ክፍል የሚባል 30 ሺህ እኮ ነው የገነባነው ባለፉት 5 አመታት። 30 ሺህ መዋለ ህጻናት ማለት ስንት ሰው እንደሚያፈራ አስቡት። ያ ሁሉ መምህር ቅጥር አስቡት። እዛው ላይ ያለ ወጣቶች ሴቶች አካጉለተኞች ተብሏል። ወጣትና ሴት ያው እንደምታቂው ሚኒስትሪን ተቋቁሞለታል። አቴንሽን ያለው ፖሊሲ ያለው ሴክተር ነው። ግን አካጉለተኞች በሚመለከት ትናንሽ ጅማሮች ቢኖሩም ሰፊ ስራ ያስፈልጋል። ለአይን ስውራን የተሰራውን ቦታ አይታችኋል። አሁን በከተማ የሚሰራው ኢንፍራስትራክቸር በተቻለ መጠን እነሱን ታሳቢ ለማድረግ ሙከራ ተደርጓል። ግን ብዙ ይቀረናል። እንደ ሀገር በጣም በጣም ብዙ ነው የሚቀረን። ሰው ፖፑሌሽን ትልቅ ነው። የኛ አካባቢተኛ ትንሽ አይደለም። በጣም ብዙ ስለሆነ ጠብታን የተሰራና ስራ እሱን ተባብረን ብናሰፋ የሚለው ሀሳብ ጥሩ ይመስለኛል። ብልጽግና እንዴት ይናበባል የተባለው ወይ ብልጽግና በጣም ትልቅ ፓርቲ ነው። እንግዲህ እንደሚገባችሁ ወደ 15 ሚሊዮን አባል አለው። እና ይሄ ሁሉ ህዝብ አንድ ቋንቋ አንድ ድምጽ ይናገራል ማለት አይደለም። ይኖራል እንደዛ ሲበዛ ይኖራል። ግን ስርዓት አለን ምንገመገምበት ምናስተካከልበት ሰዎች እኛ ውስጥ ነው ሲቀጠሩ የምንለይበት ምናስወግድበት ስርዓት ስላለን ያ ስርዓት ነው ምንተማመንበት እንጂ በሰው አንተማመንም። እኛ ውስጥ ያሉ ሰዎች ከጥላት ጋር አይሰሩም፣ አይሰርቁም፣ ወሬ አይቀብሉም የሚል ኮንፊደንስ የለንም። ኮንፊደንሳችን ግን ስርዓት አለን። እንደዚህ አይነት ጉዳይ በማስረጃ ሲገኝ እንዴት እንደምናርመው ደግሞ እናቃለን። በሱ ተስፋ ነው የምንሰራው። በጣም የሚጥሩ ሰዎች አሉ። በጣም የሚጥሩ ሀገራቸው የሚወዱ ሰዎች አሉ። በጣም የሚያስመስሉ የሚያጭበረብሩ ሰዎች አሉ። ያው የሁላችን መልክ ስለሆነ በዚያው አግባብ ቢታይ ጥሩ ነው። መብራት ቤኒሻንጉል ትክክል ነው። መብራት አተን ግን አይደለም። የሚገርምህ ድሮ ወታደር ማጥቃት ይሞከራል፣ ሚሊሻ ማጥቃት ይሞከራል፣ ፖሊስ ማጥቃት ይሞከራል። አሁን ግን እየሮ መብራት መቆጣጠር ነው ስራቸው። እየተደበቁ መብራት ነው የምታቁት። በሺህ ኪሎ ሜትር ነው በእያንዳንዱ ሜትር ወታደር አስቀመጥ አይቻል። ለህዝብ የሚታገሉ ጀግና ታጋዮቻችን ስራቸው መብራት መቆጣጠር ነው በየቦታው። እኛም በየቀኑ ጠገን ነው ስራችን። በዚያ ምክንያት ችግሮች አሉ። እንግዲህ መብራት ችግሩን መሰላችሁ። ሃይ ቴንሽን ስትጠጋው ኢነርጂ ከሰጠኸው ሰውየውን ያጠቃዋል። ይቻላል እንደዛ ማድረግ፣ ግን ችግር አለበት። ከብቶች ይሄዳሉ፣ አርሶ አደሮች ይሄዳሉ። ሪስፖንሲብል ሆነን ካደረግነው ጤነኛ ሰዎች እንጎዳለን። እነዚህ ሰዎች ግን በቃ ትግል ብሎ ያዙት። አሁን ስኳር ፋብሪካ እንዳይሰራ አገዳ ማቃጠል መቁረጥ፣ ስኳር እንትን ምንድን ነው መብራት መስመር መዘርግ መቁረጥ፣ ቴሌኮሙኒኬሽን መቁረጥ፣ ከዛ ደግሞ ስልክ የለም ብሎ መጮህ፣ ይሄ ነው ችግር የሆነው እና ለመፍታት እየሞከር ነው። ያው እናንተም ካገዛችሁን ይፈታል ብዬ አስባለሁ። ትግራይና ዲዲአሩን በሚመለከት ወንድሜ እንዳነሳው ትግራይ የውጊያው ጊዜ ጥሩ አልነበረም። በብዙ መንገድ ጥሩ አልነበረም። ከውጊያው በኋላ የትግራይ ህዝብ በጣም ከፍተኛ እፎይታ አግኝቷል። ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንዳነሳሁት ቢሊየንስ ነው ያወጣ ነው። ሁሉን ትምህርት ቤት ገንብተን ኢንዱስትሪ ስራ አስጀምረን አየር መንገድ፣ ቴሌኮሙኒኬሽን፣ መብራት፣ በርካታ ሰርቪሶች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል። ትራንዚሽናል መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል። እኛ ግን ያስቸገረን ይሄ ትራይባል እንትን ባለበት ሀገር ውስጥ
ኃላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከመንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ بنከተል ብለን ነው። ግን TPLF ብቻ አይደለም። ለምሳሌ ፕሬዝዳንቱ TPLF ነው። ምክትል ፕሬዝዳንቶቹ ሁለቱ ግን የTPLF አባል አይደሉም። ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ TPLF ነው ካል ትግራይ ሁሉ TPLF ነው ወደሚል እንዳይወስድን ብዬ ነው። ትራንስናል ገቨርንመንቱ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል። የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ ስቴክሆልደርስ ካላገዙ በቀር የተሟላ ውጤት አይመጣም። እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ይሰራ እንደሚችል ተስፋ አደርጋለሁ። ከስምነቱ አንጻር ኦልሞስት 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው። ተሳክቷል ይሄ። ሁለተኛው በትግራይ ክልል ሰርቪስ የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራስ ጀምረናል። ሶስተኛ ቤዚክ ሰርቪስ የሚሰጥ መንግስት አልነበረም። ፈርሷል መንግስት። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምት ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መልስ ልክ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን DDR ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን سنስማማ TPLF አለስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታቃላችሁ መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ ፕሮፐር በሆነ መንገድ እንዲፈቅድላቸው ያስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በሁለት ሶስት ሳምንት ውስጥ የሚጠበቅበትን ዶክመንት አሟልቶ በህጋዊ መንገድ ተመዝግቦ ወይም ሪኒሴት አድርጎ ላይሰንሱን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ በፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLFን ህጋዊ ፓርቲ ካላለው በመርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከመንገባ ተመልሰን ጭቅጭቁስ ከመንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLFን ከTPLF ቀጥሎ የትግራይ ህዝብን ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው። እና አውዱ ተመችቶ ሳለ ህግ ተመልሶ ይያለ በሰላም መፍታት የሚያስችል ነገር ይያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ አይ ሆፕ ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ቢተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። የምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቀህም ካለ እኔ ኢዜማ ጋር መሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ግና በምርጫ ህጉ ኢኳሊ ሰርቲፋይድ የሆነ ፓርቲ ወይ ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጪ ያለው ከጸብ ከጭቅጭቅ ከግድያ ከጥፋት ውጪ ጥቅም የለውም።
ብዬን ማስበው እንደዛ እንደሚደረግ ተስፋ አደርጋለሁ። ምሻለው መስሎ ነው የዲሞክራሲ አውዱን በሚመለከት በዚህ ውስጥ ምርጫዎች እየመጡ ሲሄዱ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። በጥቅሉ እኛም በሚመለከት ሀገራዊ ራዕይ ላይ የጋራ እጣ ፈንታ ላይ የኢትዮጵያ አንድነት ለዋላዊነት ብልጽግና ለማቷ ላይ ትውልድ ላይ ተቋማት ግንባታ ላይ የጋራ አቋም ብንይዝ ጥሩ ነው። በጋራ ብንሰራ ጥሩ ነው ለልጆቻችን ሲባል። ያ መሆን ካልቻለ እንጎዳለን። አብዛኛው ኢትዮጵያ ውስጥ ያለው የፖለቲካል አውድ በጨለማ ውስጥ እንዳለ ሰው ነው። ጨለማ ውስጥ ያለ ሰው ይሰጋል፣ ይፈራል፣ ይጠራጠራል። ወዳጅ ይሁን ጠላት በቀላል አይለይም። እራሱም በኮንፊዥን ስቴት ነው የሚኖረው። አከባቢ ላይ የሚሰማውን ኮሽታ ሁሉም ጥፋት ጠላት አድርጎ ነው የሚያስበው። እግረኛም ሲጓዝ ካየ፣ አይጥም ሲያልፍ ካየ፣ ድመትም ሲያልፍ ካየ የሚታየው ጅብ ብቻ ነው። ከዚህ ከጨለመ ሐሳቤ ወጥተን እንደዚህ የምንነጋገርበት የምንተማመንበት የምንመካከርበት መንገድ መከተል ይጠቅመናል። በእኛ በኩል ደግሜ የማረጋግጥላችሁ ነገር አቅማችን በፈቀደ መጠን እናንተን አኮሞዴት አድርገን ተወያይተን በጋራ ሆነን የኢትዮጵያን ዴሞክራሲ በኢትዮጵያ መልክ በኢትዮጵያ ቅርጽ ያለ ዴሞክራሲ የተውሶ አይደለም በእኛ ሁኔታ ያለ ዴሞክራሲ ኢትዮጵያ ውስጥ እንዲሰፋ ልማት እንዲመጣ ሀገር እንዲጸና ፍላጎታችን ይሄ ነው። ይሄን ለማድረግ እናንተ ጋር በትብብር መስራት የዛሬም የነገም አጀንዳችን እንደሆነ በየደረጃ የጀመርነው ውይይት አጠናክረን በመቀጠል አንዳንዱን ጉዳይ መልክ ያበጀን እንድንሄድ ለዚህ ከኔ ጋር የሚሰሩ ወንድሞቼ ስላሉ እንመካከርበታለን። በእኛ በፓርቲያችን እንደ መንግስትም እንደ ፓርቲን መካከራለን። እናንተም ተወያዩ፣ ሪዝነብል ነገር አንሱ። ዝም ብላችሁ ከአቅማችን በላይ አትጠይቁ። አቅማችን በፈቀደ መጠን ግን አግዘን ከጎናችሁ ሆነን እንደላችሁት የሚቀጥለው ምርጫ ከባለፈው ምርጫ የተሻለ ብዙ የሚያሳትፍ በብዙዎቻችን የሚታመን እንዲሆን ጥረት እናደርጋለን። ተቋሙን ማዘመን የጋራ ተልኳችን መሆን አለበት፣ መዘመን አለበት። ትክክል ነው። በቀላሉ አሁን ሬጅስትሬሽን ኦንላይን በስልክ ማድረግ የተቻለ እዛ መሰለፍ አስፈላጊ አይደለም። ግን እሱን በጋራ የምንሰራው እንጂ ለእኛ ብቻ የሚተው አይደለም። በእኛ በኩል መዘመኑ ጠቃሚ ነው ብለን እናስባለን። በጋራ ከሰራን ተቋሙ ይዘምናል፣ ምርጫችን የተሻለ ይሆናል፣ የምርጫ አፈጻጸማችን የተሻለ ያማረ ይሆናል። በመንግስት ያላችሁ ተሳትፎም ይበልጥ እያደገ ይሄዳል። ከእናንተ ውስጥ አገር የሚወዱ ለአገር የሚሰሩ ሰዎችም ሞር እያወቅናቸው የተጠቀምንባቸው የምንሄድበት መድረክ ይፈጠራል የሚል ተስፋ አለኝ። የዛሬ ውይይታችን ብዙ ፖይንቶች ያስኩበት አንዳንዱ መልሼ የምወያይበት ስለሆነ የተውኩት ጉዳይ ይሆናል። የማንነትን በሚመለከት ግን በስርዓቱ በፌዴሬሽን ምክር ቤት በህጉ ብንሄድ ነው የሚሻለው። በዛው አግባብ ቢታሰብ ጠቃሚ ይሆናል። ከፌዴሬሽን ጋር እወያያለሁ፣ ከፓርቲያችን ጋር እወያያለሁ፣ ከተቋማት ጋር እወያያለሁ። በእኛ በኩል ልንመልስ የምንችላቸውን ማክሲመም እንመልሳለን። ካልመለስን ወይም ህግ አልፈቀደልንም ወይም አሁን አቅማችን አልፈቀደም ማለት ነው። በሚቀጥለው መድረክ ደግሞ መልሰን እናየዋለን። በዚህ አግባብ ብንሄድ የሚሻል ይመስለኛል። ስለመጣችሁ እጅግ አድርጌ አመሰግናለሁ። ስለነበረን ቆይታም እጅግ አድርጌ አመሰግናለሁ። ክረምቱ መልካም ክረምት ይሁንላችሁ። ግን ችግኝ መትከል አትርሱ። ችግኝ ካልተከላችሁ መንግስት ስትሆኑ ዛፍ ትቸገራላችሁ። አመሰግናለሁ።